ሸገር ካፌ ሸገር ካፌ ሸገር ካፌ ተናስተላላሎቻችን በሸገር ካፌ ከአበባ ያሌው ጋር እንገኛለን። አበባው እንዴት ሰነበትክ? እግዚአብሔር ተመሰገነ ይሁን። እንዴት ነሽ ማዛ? አለሁ። ዛሬ የጋበዝነው ስለ ላሊበላ አንዳንድ ሐሳቦችን ለማንሳት ነው። እርግጥ ከዚህ ቀደም ስለ ላሊበላ ገናን ላሊበላ ጥምቀትን በጎንደር በሚል ተመሳሳይ ውይይት አካሂደናል። የዛሬውን ትንሽ ጠለቅ እናድርገውና ከዛጉዌ ስርወ መንግስትን እናሳና ሱና ያይዘ ንገረን። እንግዲህ መቼም ብዙውን ከዚህ በፊት ብለናል፣ ግን ደግሞ አንዳንድ የተረሱ ብዙ ነገሮችም አሉ። መቼም የስንት ዘመን ታሪክ ነው፣ በአንድ የሬዲዮ ፕሮግራም ያልቅ አይደለም። አዲስም ነገር ሊኖር ይችላል፣ ሌላም። ግን ዛጉዌዎች ስንል እንግዲህ በኢትዮጵያ የረጅም ዘመን ታሪክ ውስጥ ቢያንስ ለ200 ዓመታት አካባቢ ስርወ መንግስት መስርተው እንደ አክሱማውያን ሁሉ በኋላም ደግሞ እንደመጡት እንደ ሰለሞናውያን ኢትዮጵያን ሲገዙ የነበሩ ናቸው። እና የዛጉዌ ዘመን ኢትዮጵያ ስንል ወይንም የዛጉዌ ስርወ መንግስት ስንል ልዩ የሚያደርገው ሁለት ነገር ብቻ ነው። አንደኛው አዲስ ስርወ መንግስት መመስረቱ ነው። አክሱሞቹ እንግዲህ ምንጮችም እንደሚያመለክቱት ሌላ ተጻፉ ነገሮችም እንደሚነግሩን ሴማውያን ነበሩ። ያ ስንል ህዝቡን አይደለም። ህዝቡ ኩሽም አለው፣ ሴማይም አለው፣ ሌላውም አለ፣ የተቀላቀለ ህዝብ ነው። ስርወ መንግስቱ ግን የሴም ዘር የሆኑ ስርወ መንግስት የያዙበት ነገስታቱ ሴማውያን ነበሩ ተብሎ ይወሰዳል። እና ዛጉዌዎች ግን ከመራ ተክለ ሃይማኖት ጀምሮ ከመጀመሪያው የዛጉዌ ንጉሠ ነገሥት ጀምሮ ማለት ነው እስከ ይትባረክ መጨረሻው ድረስ እስከነዛ ድረስ የኩሽ ዘሮች ናቸው ስልጣኑን ይዘው የነበረ። እና በዛ ምክንያት የአገው ስርወ መንግስት ነው። የነበሩበትን ቦታ አገዎች በብዛት የሚኖሩበት እና ሴሞች ያን ያክል እንደው በቁጥርም አንስ ያሉበት፣ ግን ሴምም አገውም ኩሹም ሁሉም ተቀላቅሎ የሚኖርበት የነበረ ነው። እና አንድ ለየት የሚያደርገው የዛጉዌ መንግስት ስንል ስርወ መንግስቱ የአገው የኩሽ ስርወ መንግስት መሆኑ ነው። ሁለተኛው ይሄ የመንግስቱ ማዕከል አዲስ ቦታ ላይ መመስረቱ ነው። አክሱሞች ለረጅም ዘመናት እንግዲህ አክሱምን ራሷን ከተማዋን መዲናቸው መናኸሪያቸው አድርገው ኖረዋል። ከዛ በኋላ ግን ከ9ኛው ክፍለ ዘመን ጀምሮ እንግዲህ አክሱም ስትወድም ኩባር የሚባል መንግስት መስርተው ነበረ፣ ወደ ካፍሱም በስተደቡብ ማለት ነው። ከዛ በኋላ ኩባር እስከ መጨረሻው ድረስ የአክሱም መዲና ሁና ቆይታ መራ ተክለ ሃይማኖት አዲስ ስርወ መንግስት ሲመሰርት የመንግስቱን መዲናና መናኸሪያ ከኩባር ወደ ምን አንስቶ አመጣው? ወደ አዳፋ አካባቢ ማለት ነው። ያሆኑ ላስታ ላሊበላም ያለችበት በኋላ ነው ስያሜው ላሊበላ የተባለው እንጂ አዳፋ ነው ቦታው፣ የቡግና ወረዳ ማለት ነው። ከዛ በኋላ እንግዲህ አዳፋን ሮሃ ተባለች። በኋላ ደግሞ ለነገሩ ሮሃ የሚባልበት አንድ ምክንያት አለ። የአክሱም ንጉሠ ነገሥት የነበረው ሮምሃይም እዛ አካባቢ የተወሰነ አብያተ ክርስቲያናትን ሳያንጽ አይቀርም እና ሮሃ የሚለው ከዛ ጋር ተያይዞም ይነሳል። ስለዚህ ሁለቱ ነገር እንግዲህ የዛጉዌን መንግስት ወይንም የዛጉዌዎችን ዘመነ መንግስት ለየት የሚያደርገው አዲስ ስርወ መንግስት መመስረታቸውና አዲስ የመንግስት ማዕከል መዲና መመስረታቸው ነው። በሌላው ግን ከወሰድ ነው የሰራዊቱ አደረጃጀት፣ የክርስትናን ብንወስደው የግብር ስርዓቱ፣ የመሬት ስሪቱ፣ እነዚህ ሁሉ አንድ ነው። በአክሱም መንግስትና በዛጉዌ መንግስት መካከል ያን ያክል ልዩነት የለም። ከስርወ መንግስትና ከመንግስቱ ማዕከል ከመዲናው የተለየ ማለት ነው። እንደዚህ እንግዲህ ዛጉዌ ስንል አንደኛው እሱ ነው ለየት የሚያደርጋቸው። ሁለተኛው ትልቁ ነገር ዛጉዌዎች እንዴት አክሱሞችን የአክሱምን ስርወ መንግስት ሊገረስሱት ቻሉ? እሱ ብዙ ጊዜ እንደሚባለው እንግዲህ አፈታሪክ ምንድን ነው የሚነግረን? ጉዲት አክሱሞችን ለመጨረሻ ጊዜ መታቻቸው። ድልነአድ የተባለውን የመጨረሻውን የአክሱም ንጉስ አሳዳ ሰሜን ሸዋ ድረስ ተከተለችውና በዚያው ጠፍቶ ቀረ። ስለዚህ ያ ደግሞ ምቹ ሁኔታ ፈጥሮ እሷ ስትገዛ ቆየች። ከሱ በኋላ ዛጉዌዎቹ መጡ ተብሎ ይነገራል። ጉዲት የገዛችበት ዘመን በአክሱምና በዛጉዌ መሀል ላይ የለም። የወዲት ጉዲት የምትባለዋ እንግዲህ ዳሞትን አካባቢ ይህን መሀል ሸዋን አሁኑን ደግሞ ይሄ ምስራቅ ወለጋን ሌላውን አካባቢ የምትገዛ የነበረች ናት እንጂ አክሱም ድረስ ሄዳ የገዛችም የአክሱሙን የመጨረሻ ንጉስ ድልነአድንም አባራ የያዘች አይደለችም። መራ ተክለ ሃይማኖት የመጀመሪያው የዛጉዌ ንጉሠ ነገሥትና የስርወ መንግስቱ መስራች ነው። ድልነአድን ሽሮ ስልጣን የያዘው እሱም ምቹ ሁኔታ የተፈጠረለት በምንድን ነው ቢባል
አንደኛ አክሱሞቹ የሰሜኑን አካባቢ ግዛት ያጡ ሲሄዱ ወደ ደቡብ ነው መስፋፋት የጀመሩት። የላስታን አካባቢ አልፈውታል ሰሜን ሸዋ ድረስ ያስገበሩ ልክ ሌሎች ነገስታትም እንደሚያደርጉት ሁሉ ድልናድር ግዛት ያስፋፋል አብያተ ክርስቲያናትን ያነጻል እንዲህ ያደረገ ይስፋፋ ነበር። ግን አብዛኛው የመንግስቱ ሰራዊትም እንደገና ደግሞ የመንግስቱ አገልጋይም ምን መሆን ጀመረ? ይሄ የአገውና የኩሹ ህዝብ መሆን ጀመረ። ይሄ በሚሆንበት ሰዓት ለመራተ ክላይማኖት ምቾን የተፈጠረለት መራተ ክላይማኖት ደግሞ እንደሚባለው እንግዲህ ለንጉሱ የታረደውን ዶሮ ጭንቅላት በልቶ ወይንም ሌላ ያፈ ታሪክ ሳይሆን ከተራው ታደር ጀምሮ ያገለገለ ትልቅ የንጉሰ ነገስቱ የጦር አበጋዝ መሆን ቻለ። የንጉሰ ነገስቱ የጦር አበጋዝ ሆኖ አብዛኛው የንጉሰ ነገስቱ ጦር ሰራዊት አገውና የኩሽ ህዝብ ሆኖ ሌላውም የመንግስት አገልጋይ ኩሽ በሆነበት ሰዓት ላይ ለሱ ድልናድን ገልብጦ ስልጣን ለመያዝ ምቹን የተፈጠረለትና መራተ ክላይማኖት በዚያ መንገድ አዲስ ስርወ መንግስት መሰረተና ዛጉዎች ወደ ስልጣን መጡ። እና ዛጉዎች በአጠቃላይ እንግዲህ ያጨቃጭቃል የዛጉዎች ታሪክ በሁለት ምክንያት ነው ያጨቃጭቀው። አንደኛ በዘመኑ ከተጻፈው የተረፈልን ነገር የለም። አብዛኛው ስለ ዛጉዎች ምናቀው ስለ ላሊበላም ይሁን ስለ ጠንጠው ድምም ስለ ይምራሃነ ክርስቶስ በአብዛኛው ምናቀው በኋላ በሰለሞናዊን የተጻፈውን ታሪክ ነው። ስለ ላሊበላ እንኳን ራሱ ብንወስድ የገድለ ላሊበላ ዜና ላሊበላ ናቸው ሁለቱ ናቸው ስለ ላሊበላ ትልቁ የታሪክ ምንጮች ማለት ነው። እነዚህ በኋላ በዘራ ያቆብ ዘመን የተጻፉ እንጂ በወቅቱ ላይ የተጻፉ አይደሉም። እና በዘመኑ የተጻፈ ነገር ስላልተረፈልን ብዙ ያጨቃጭቃል። እና ምን ያክል ነገስታት ስነገሱ? አንዳንዶቹ 9 ያድርጓቸዋል፣ አንዳንዶቹ 11 ያድርጓቸዋል፣ ሌሎች ደግሞ እንደገና የለም መሃል ላይ ብዙ ሰዎች አሉ የተረሱ ነገስታት አጫጭርም ቢሆን ይባልና 16ም ነገስታት ናቸው የሚሉ አሉ። ግን አብዛኛዎቹ የታሪክ ጸሐፍትና ተማራማሪዎች የሚስማሙበት በ11ዱ ነገስታት ነው። ዘመናቸውንም 10ኛው ክፍለ ዘመን ላይ ያደርጓሉ። አይደለም ከ12ኛው ክፍለ ዘመን አጋማሽ ጀምሮ እስከ 1262 አካባቢ በእኛ አቆጣጠር ነው የነገሱት ተብሎ እሱም ጭቅጭቅ አለ። ግን በአብዛኛው ያሉ ብጥስጣሽ ምንጮች ተደማምረው የሚነግሩ ምንድነው 11 ነገስታት እንዳሉና እነዛ 11 ነገስታት ደግሞ ከ1142 አካባቢ ጀምሮ እስከ 1262 የነገሱ ናቸው። የመጨመር ረሻው ንጉስ እንግዲህ ይትባረክ የሞተበት 1262 ሆኖ ማለት ነው። እንግዲህ ከዛጉዌ ነገስታት መካከል ገናን የሆነው ላሊበላ ነው። ምክንያቱም ተቶልን የሄደው ነገር ብዙ በመሆኑ ለምን ሰራቸው? የላሊበላን አብያተ ክርስቲያናት ቅዱስ ላሊበላ ለምን ሰራቸው? በቸም ይሄ ብዙ ታሪክ ጸሐፊም ያነሳው ነው፣ ጋዜጠኛውም ያነሳዋል። ላሊበላን የጎበኘም በሃይማኖቱም ደግሞ ያለው ተረክ የተለያየ ትንታኔ ይሰጣል። ግን ይሄ ነገር ማጤን ያለብን በአብዛኛው ምንድን ነው በላሊበላ ዘመነ መንግስት ብቻ ነው ወይ እንደዚህ አይነት ልዩ ነገር ምናየው? ውቅር አብያተ ክርስቲያናትን በእርግጥ የላሊበላ ዘመን የተሰሩት የተለዩ ናቸው። በጣም በረቀቀ ሁኔታ እንደገና ደግሞ ልቅም ብለው የተዋጣላቸው ስራዎች ናቸው። ያ ልዩነት አለው ከሌላ ዘመን ጋር ስንወስድ። አሁን ትልቁ መነሳት ያለበት ይሄ ድንጋይን ፈልፍሎ ወይንም ቋጥኝና ተራራ ፈልፍሎ አብያተ ክርስቲያናትን ማነጽ በኢትዮጵያ ታሪክ ውስጥ ወደ ኋላ ምን ያክል ጊዜ ይሄዳል ብለን መመልከት አለብን። እሱን ስንወስድ የግድ ከሁለት ነገሮች እንነሳለን። አንደኛ ይሄ የገዳማዊ ህይወት ያመጣው ትውፊት ማለት ነው። እንግዲህ ተሳቱ ቅዱሳን ከመጡ ጊዜ ጀምሮ ኢትዮጵያ ውስጥ የገዳማዊ ህይወት ተስፋፍቷል። ፈረንጆቹ ሞናስቲሲዝም ይሉት ማለት ነው። እያንዳንዱ ከተሳቱ ቅዱሳን ሁሉም የራሳቸውን ገዳም መሰረቱ። እነዛ ገዳማት ደግሞ የመነኮሳት መኖሪያ፣ የትምህርት ማዕከል እየሆኑ መስፋፋት ጀመሩ። ግን በእነሱ ዘመን አንድም ውቅር አብያተ ክርስቲያን ተሰርቶ አያውቅም። ግን ይሄ ገዳማዊ ህይወቱ እየተስፋፋ ሲሄድ ገዳማውያን አሁን የውቅር አብያተ ክርስቲያናት ቦታ የሆኑትን እንደ ገራልታ ያሉትን አካባቢዎች፣ በምስራቅ ትግራይ ደግሞ እንደ እምባ ጸሃዳ ያሉትን አካባቢዎች መያዝ ጀመሩ። አለፍ ብሎም ደግሞ ወርዶ ወደ ቆላ ተንቤን አካባቢ የደብረ አሳ ተራራማ ቦታዎችን እና ሌሎችንም ወደ አንበራ መጠቅ አካባቢ፣ ተከዜ ጫፍ አካባቢ ያለ ቦታ አለ ብዙ ውቅር አብያተ ክርስቲያናት ያሉበት፣ እነዛን መያዝ ጀመሩ። ስለዚህ እነዚህ ገዳማውያን በ9ኛውና በ10ኛው ክፍለ ዘመን ምንድን ነው ማድረግ የጀመሩት? አንደኛ ከበዓት ተነሱ። በዓት ምንላት ይሄ አንድ ገዳማዊ መነኩሴ እንግዲህ የሚኖርባት የሚጸልይባት እንደ ማደሪያ መኖሪያ ክፍሉ ብለን ምንወስዳት ነው። ያችን
ቆርቆሮ መስራት የጀመሩበት ነው። ከድንጋይ ነው ቆርቆሮ የሚሰሩት? ከድንጋይ ፈልፍለው ዋሻ ነገር ዋሻ ነገር ዝም ብሎ እንደው ክፍተት በአት ማለት ያው መግቢያ ማደሪያ ነው መቃብር እንደማለት ነው። እና የገዳማዊ ህይወት ማለት ከመቃብር የተናነሰ አይደለም። አንድ ሰው ሲመነኩስ እንደውም ምንድን ነው የሚደረገው? ሞተ ተብሎ ተቀብሮ ተነስተው ሞታልና በአካል እንግዲህ በነፍስ ነው ያለው እንጂ በአካል እንደሞት ይቆጠራል ተብሎ ስጋህን ገለሃል ተብሎ ስለሚባል በአትም እንደዚያው ነው። ስለዚህ እነዚህን እየቆረቆሩ ይሰሩ ነበር። እነዛ ምልክቶች ብዙ ቦታዎች ላይ አሉ። ከዚያ በኋላ ወደ ምንድን ነው የሄዱት? እንግዲህ እነዚህን በ9ኛውና በ10ኛው ክፍለ ዘመን የአክሱም ነገስታት ብዙ ጥንቅጥ ላይ ናቸው። አንደኛ የግዛት የማስፋፋቱ ነገር አለ። ሁለተኛ ደግሞ ግዛታቸው እየተዳከመ በኢኮኖሚ የሚሄደበት ነው። የውስጥ ሽኩቻም አለ። ከካሊብና ከገብረ መስቀል ጊዜ ጀምሮ ወደ ኋላ ያሉት ነገስታት የአክሱሞች ብዙ ፖለቲካ ሽኩቻ ውስጥ ያሉ ናቸው። ስለዚህ እንደ ድሮው ቤተ ክርስቲያን ማሳነጽ፣ ገዳማውያንን መርዳት፣ መነኮሳትን ማሰብ የሚሰሩበት ጊዜ አልነበረም። ስለዚህ ምን ማድረግ ጀመሩ? እነዚህ መነኮሳት በራሳቸው እንግዲህ ቤተ ክርስቲያን እየፈለፈሉ መስራት ጀመሩ። ስለዚህ እነዛ የመጀመሪያዎቹን ቤተ ክርስቲያናት ብንወስድ ገራልታ አካባቢም ያሉ እንደ ቁርቁር ማርያም ለምሳሌ፣ እንደ አባ ዳንኤል ያሉት፣ ከተንቤን ደግሞ እንደ አባ ዮሐን ያሉትን ብንወስዳቸው ከዋሻ የሚለያቸው አምድ ስላላቸው ነው። ውስጥ ላይ ሲፈለፍሉ አምድ ይተውላቸዋል። አምድ ይተውና አምዱ ደግሞ ቆንጆ አምድ ነው። እንግዲህ በአክሱም ዘመን አምድ አይተናናቅም ምንም ነገር። የአክሱም ስነ ህንጻ ስንል ያው ጥርብ ድንጋይና አንዳንድ ጊዜ ደግሞ ይሄ ዝም ብሎ ያልተጠረበ ድንጋዩን አግበስብሶ የመጠቀም ይሄ ስክራምብልድ ስቶን አይነት እና በርም መቃንና መድረክ ያለው ነው። ሌላ ምንም ነገር ፖስት ኤንድ ሊንቴል የሚሉት ማለት ነው። ስለዚህ እነዚህ ግን ሲሰሩ ምን ማድረግ ጀመሩ? አብያተ ክርስቲያናትን ይፈለፍላሉ። ሲፈለፍሉ ደግሞ አምድ እየተውላቸው ከውጭ ደግሞ እንደገና ጌጥ መስኮት እየሰሩላቸው እነዛን ማሳመር ጀመሩ። ስለዚህ ከዚያ ጋር ተያይዞ ከ9ኛውና 10ኛው ክፍለ ዘመን ጀምሮ ይሄ አይነት ስነ ህንጻ በኢትዮጵያ በተለያዩ አካባቢዎች ከገዳማውያን ሰዎች ጋር እየተስፋፋ የመጣ ነው። አንድ እሱን እንይዛለን። ሁለተኛ ደግሞ የለም ገዳማውያን ሰዎች ብቻ ናቸው ወይ? ሌሎችስ እንደው ተራው ህዝብ ድንጋይ ሳይገነባ እንጨት ሳያቆም ጭቃ ሳያቦካ እንደዚህ አይነት ነገሮችን አይሰራም ነበር ወይ? አሁን ላስታ አካባቢም ብንወስድ ማለት ነው። እንደገና ይሄ የሰቆጣ አካባቢ ትግራይም አካባቢም በጻዳ በተለይ ይሄ ምስራቅ ትግራይ አካባቢ ሰዎች ምንም አይነት እንጨትን ሳይጠቀሙ ምን ሳይሉ ከገደል ስር ከዳገት ስር ቆፍረው እንደ መኖሪያ ይሰሩ ነበር። ይሄንን ፈረንጆቹ ምን ይሉታል? ይሄ የትሮግሎዶይት ካልቸር ብለው ይወስዱታል። አሁንም ሰቆጣ አካባቢ እንደዚህ አይነት ነገሮች አሉ። ሰዎች የተራራ ስርን እንደ ታዛ አድርገው ይጠቀሙበታል። ያ ባህልም የቆየ ባህል ነው እና በዛጉዌ ዘመን በላሊበላ ዘመን በጣም አደገ እንጂ እየተስፋፋ እያደገ ራሱን እያሻሻለ የመጣ ነው። ከ9ኛው ክፍለ ዘመን ጀምረን እንግዲህ እስከ ላሊበላ ዘመን ከወሰድን በጣም ረጅም ጊዜ ነው እና በዚያ ዘመን ውስጥ አልዳበረም ልንል አንችልም። ላሊበላ ግን እንደዚህ የበቀለ ነገር አይደለም። አዎ እየተሰለጠነበት እያወቁት የመጡት ነው። ላሊበላ ስለምን ያንን አደረገ ስንል ደግሞ የላሊበላንም የህይወት ታሪክ ራሱ ማየት ጥሩ ነው እና የዘመኑ ጊዜ እንግዲህ ላሊበላ 11ን ውቅር አብያተ ክርስቲያናት ሰርቷል። ከዛ ውስጥ ደግሞ የተወሰኑት እንግዲህ ወደር ማይገለኝላቸው ራሳቸውን ችለው ይሄ በራሳቸው የቆሙ ከአንድ ወጥ ድንጋይ የተፈለፈሉ ናቸው። በተለይ ቤተ ጊዮርጊስን፣ ቤተ መድኃኔዓለም፣ ቤተ አማኑኤልና ቤተ ማርያምን ስንወስድ ልዩ ናቸው፣ ወደር የላቸውም። እና ይሄድ ለማድረግ ምን አነሳሳው? በምን ምክንያት ነው? አንደኛ የላሊበላን የህይወት ታሪክ ስንወስድ ለዚህ አንድ መልስ እናገኛለን። ላሊበላ ከህፃንነቱ ጀምሮ ከቦታ ቦታ እየተሰደደ ያደገ ነው። ወንድሙ ሀርቤ በገድል ደግሞ በአብዛኛው ሀርቤ ተብሎ ተጠቅሶ አናገኘው፣ ገብረ ማርያም ተብሎ ነው። እና ያሳደደው ነበረ። ከህፃንነቱ ጀምሮ ገና ንግርት ነበረ ይባላል። ያ ንግርት ደግሞ ምንድን ነው? ንብ ከበበው በተወለደ ጊዜ። ላሊበላ የተባለውም ለዛ ነው ይላሉ። ግን ንብ ስለከበበው ይሄ ልጅ መንገሱ አይቀርም ተብሎ ብዙ ይወራለት ነበርና ታላቅ ወንድሙ ሀርቤም ሲነግስ በጥሩ አይን አላየውም እና ላሊበላ የሚለው ስያሜ ራሱ ያንን ስሙን አገነ ነው እና ንብ ስጦታውን አወቀ ማለት ነው ይላል ገድሉ። ግን በአገውኛው ቋንቋ ነው እንጂ በግዕዝያ ትርጉሙ ትክክል አይደለም። በአገውኛው ቋንቋ ሲወሰድ ግን ላል ማለት ማር ነው፣ ልክ ነው። በላ ማለት ግን ኃይል ማለት ነው፣ የንብ ኃይል ማለት ነው እንጂ ማር በላ እንደማለት አይደለም። ያሁኑ ነው ይሄ ማር በላ ምን የተባለው እና ደግሞ መወደዱንም ያሳይ ነው። ላሊበላ እዛ አካባቢ አሁን አገውኛ በአማርኛ ብዙም ተጽዕኖ እየደረሰበት መጥቶ ነው እንጂ ላሊበላ የተወዳጅ ስም ነው።
ለምሳሌ ዘፈኑን ራሱ ብንወስደው ይሄ ትግራይ ማካባቢ ሰቆጣ ማካባቢ ተምቤን ማካባቢ ላልይ ላልይ የሚለው ማርየ ማለት ነው። አሁን እንደገና እንደው ይሄ ማሬ ማሬ የሚለው መጣ እንጂ ላልይ ዘፈኑ በዛው በተምቤንም ሲዘፈን በትግራይም ሲዘፈን በማን ነው በሰቆጣምና በላስታ አካባቢ ሲዘፈን የሞድህ ውዴ እንደማለት ነው። እና ያም እየተወደደ ምን ይያለ ስሙን ይያገነነው መጣና መጨረሻ ላይ አይ ይሄ ልጅ ከሚነግስ በህቱ በኩል መርዛ ጠጣው ሀርቤ እንዳጋጣሚ ሆኖ አንድ ዲያቆን ቀምሶለት ስለነበረ ገድሉ እንደሚነግረን ዲያቆኑ ሞተ። እንደገና ደግሞ የዲያቆኑንም ትውኪያ የላሰው ሻም ሲሞታየ ላሊበላ በዛ ደነገጠ። እንግዲህ በገዛህቱ ያን ያክል ደረሰበት እና እሱ ደግሞ ያን መርዝ ጠጣና መሞት አለብኝ እኔም ብሎ እንደውም ሳይሞት ቀረ። ውስጥ ሆድ ውስጥ ያለውን አውሬ የገደለው እንጂ ላሊበላን እንደውም የተሻለ ጤነኛ አደረገው። ከዛ በኋላ ተሰደደ። ተሰዶ እንደገና እየኖረ አሁንም ማን ነው መስቀል ክብራን አገኘ። እንደገና አስጠርቶ የሰው የታጨች እንዴት ታገባለህ ብሎ አስደበደበው። ምናለ ወደ የት ነው የተሰደደው? ወደ አክሱም አካባቢ ነው የተሰደደ። አብዛኛውን ጊዜ አክሱምም ተሰዶ ኖሯል። የተለያዩ ይሄ ትግራይ አካባቢዎች አሉ። ተምቤንም ሌላም ቦታ ሲዘዋወር ኖሯል። ተደብቆም የኖረ ከማን ጋር ነው? ከመነኮሳት ጋር ነው። አሁን አንዳንድ ጊዜ ገድሉን በሰውኛ መመርመር አለብን። በእርግጥ የሃይማኖቱ ይሄ የታምሩ የምኑ ነገር ያን እንዳለን ተዋለን፣ ያ የአማኝ ጉዳይ ነው። እዚህ ላይም ደግሞ የለም የላሊበላን ታሪክ አንስተን የአንድ ሃይማኖት ከፍ የማድረግ ሳይሆን ዝም ብሎ ታሪኩና ትውፊቱን ነው ትልቁ እንትን። እንግዲህ በየገዳማቱ ሲዘዋወር የውቅር አብያተ ክርስቲያናትን ስራ በደንብ አድርጎ እሱም ሲሳተፍበት የነበረ ከመነኮሳትም ጋር አብሮ የተማረው ነው። ለዚያም ደግሞ ፍላጎት አድሮበታል። አንድ ይሄንን ወስዳለን። ሁለተኛ ደግሞ በወቅቱ ምን ነበረ ላሊበላ በነበረበት ጊዜ ከሱ በፊትስ በነበረው ብራሱ ብንወስድ በነ ጠንጠው ድም ጊዜ፣ በነ ይምርሃነ ክርስቶስ ጊዜ፣ በነ ሀርቤ ጊዜ ኢትዮጵያውያን ከማንኛውም የዓለም ክፍል ጋር በእርግጥ ይህም እምብዛም ግንኙነት የላቸው፣ ግን ሁለቱን አገር አይተውትም። አንደኛ እስክንድሪያ ነው፣ ሁለተኛ ደግሞ ኢየሩሳሌም ነው። ወደ ኢየሩሳሌም ደግሞ በየጊዜው የሃይማኖታዊ ጉዞ ይደረጋል። ይህን የሃይማኖታዊ ጉዞ የሚያደርጉት የነገስታቱ ልጆች፣ መሳፍንቱ፣ ታላላቅ መነኮሳት ናቸው እንጂ ማንም እንደው ባላገሩ ተነስቶ ወደዚያ አይጓዝም። እነዚህ እንግዲህ በ9ኛው ክፍለ ዘመን በ10ኛውም ክፍለ ዘመን በዛጉዎችም ዘመን ስንወስን ምን ችግር አለ? ግማሹ ባሪያ ሆኖ ተሽጦ ይቀራል በረሃው ላይ ወደ ሳይደርስ። የመርከብ ጉዞም ያኔ እምብዛም ያወላዳል አይደለምና ጉዞ የሚደረገው ከኢትዮጵያ በሱዳን አድርጎ ግብጽ፣ ከግብጽ በኋላ ኢየሩሳሌም መሄድ ነው እና አብዛኛውም ያልቀው ሱዳን በረሃ ውስጥ ነው። ተሽጦ ባሪያ ሆኖም ይቀራል፣ እዚያው ተዘርፎ እና ተገድሎም ይቀራል። ኢየሩሳሌም ደርሶ መምጣትም ደግሞ አስቸጋሪ ይሆናል። አንዳንዴ ግብጽም ይቀራል፣ ኢየሩሳሌም ሞቶም ይቀራል። በላሊበላና በሀርቤ ዘመን ደግሞ ትልቁ ችግር የመስቀል ጦርነት ኢየሩሳሌም አካባቢ መኖሩ ነው እና ያ ስለሆነ እንግዲህ ከገድሉ የምንረዳው ምንድን ነው? ሁለት ነገሮች አሉ። ከዚህ ነባራዊ ሁኔታ በወቅቱ ከነበረው ጋር የሚያያይዝልን ማለት ነው። ገድሉ ምን ይላል? ክርስቶስ እንግዲህ ላሊበላን ገብርኤል ላከለትና ወደ ሰማይ እንዲመጣ እስከ 7ኛ ወደ ሰማይ ድረስ አወጣውና 10 አብያተ ክርስቲያናት አሳየው። 10 አብያተ ክርስቲያናት አሳይቶ ወርዳቸው ሚለያይ፣ አይነታቸው መልካቸው ሁሉ ሚለያይ፣ እነዚህን ውረድና ስራ እና ለእኔ መታሰቢያ ይሁኑ መመስገኛ ይሁኑ፣ የስራቸውን እኔ ሰራዋለሁ፣ ግን የሚጠሩት በአንተ ስም ይሆናሉ ብሎ ይሄን ዲቫይን ሚሽን ሰጠው ይላል። ሁለተኛ ደግሞ ገድሉ እንደገና ገብርኤል ላሊበላን ኢየሩሳሌም ይዞ ሄዶ የተቀበረበትን ምን ያለበትን ቦታ ሁሉ ክርስቶስ ሕይወት ጋር እስከ ትንሣኤው ያለውን ቦታ አሳየውና በምትሰራው ቤተ ክርስቲያን ላይ የሚመጣ ሰው ልክ እነዚህም ቦታዎች እንዳየ ይሆናል። ስለዚህ ከወቅቱ ነባራዊ ሁኔታ ጋር ይሄ ሲናበብ ምንድን ነው? የለም በኢትዮጵያ ውስጥ አዲስ ኢየሩሳሌም መስራትና ያንን አታካች ደግሞ ምንም ከፍተኛ አደጋ የሚያመጣውን የኢየሩሳሌም ጉዞ የሚተካ ኢትዮጵያ ውስጥ ኢየሩሳሌምን ተክቶ አማኞች እንግዲህ በየዓመቱ ጉዞ የሚያደርጉበትን ቦታ መስራት ያንን አስቦ ነው የሰራ። እንግዲህ ከዘመኑ ጋር ሲናበብ ይሄን ነው ሊሆን የሚችለው። ያ እንግዲህ አንድ ትልልቅ ነገር ሲሰራ ደግሞ የራሱን የሆነ ዲቫይን የሆነ መለኮታዊ ሚቶሎጂ ይሰጠዋል። ያም የሚከፋ አይደለም። በዚህ ምክንያት ነው የሰራ ተብሎ ይታመናል። እንግዲህ ደግሞ የመስቀል ጦርነት ብለህ አነሳኸውና አንድ ላይ አብረህ እንድትመልሰው ብዬ ነው። የውጭ ሰዎችም ተሳትፎ አድርገውበታል የሚለውንም ሀሳብ ከዚሁ ጋር አብረህ ታነሳዋለህ? በተለይ የግራሃም ሃንኮክ መጽሐፍ ከታተመ በኋላ ነው ይህ ሀሳብ እየተስፋፋ የመጣ። ለነገሩ ብዙ ጊዜ እንደዚህ በኢትዮጵያውያን የተሰሩ ነገሮች ላይ የፈረንጅ ጸሐፊዎችም ጭምር እንዲች ነካ አድርገው የሚያልፏት ነገር አለች።
አሁን ዘመኑ ነው ያነቡትም ልክ ነው ዘመኑ ነው ያነቡትም ግን የለም ኢትዮጵያን ደሞ ይሄን ሊሰሩት አይችሉምና ብሎ ስራውን ከሌላ ያለም ክፍል ጋር በተለይ ከአውሮፓና ከዚህ ከምስራቅ ሜዲትራኒያን ጋር የማገናኘት ነገር የተለመደ ነው። ግን የላሊበላን ስናነሳ አንደኛው በኢትዮጵያን በኩልም ችግር አለ፣ በውጭ ጣፊዎችም በኩል ችግር አለ። በኢትዮጵያን በኩል ሁሉ ነገር ተጠቅልሎ መቼም ለመለኮት ነው የሚሰጠው። ያ የእምነት ጉዳይ ነው። እንግዲህ ሁላችንም በልቦናችን ይሄን እንኳን ስንናገር ራሱ ልቦናችን የሚጠራጠረው ነገር አለ። ግን ደግሞ እንደ ታሪክ ሲነገር ደግሞ የለም የሰው ስራም ይሆናል ይሄ ነገር። እና ኢትዮጵያን ስንባል ሁሉ ጊዜ በጎ በጎውን ነገር እኛ ሰራነው ማለቱን እንተውና ሁሉን ነገር ለመለኮት ጠቅልለን እንሰጣለን። ያሬድ ይሄን ሰራ ሲባል ያሬድማ ዜማ ድርሰቱም ምንም የመጣው ከሰማይ ነው እንጂ ከምድር አይደለም፣ ይሄ የምድራዊ ሰው የሚሰራው አይደለም። የላሊበላም ሲነሳ እንደዚህ ነው፣ አይ ይሄማ ሰው የሚሰራው አይደለም መላእክት ምን ብለው ይጨርሱት ነው እንጂ። ያ ገድሉም ተናገረ ምንም እንትና ያለ ሳይሆን የራሱ ምክንያት ይኖረዋል። እና በኢትዮጵያውያን በኩል ትልቁ የታሪክ አነጋገርም ተረክም ችግሩ ምንድን ነው? የለም ቆንጆ ቆንጆ ነገር ሁሉ የሰው ስራ ውጤት አይሆንም ብሎ የማመኑ። በፈረንጆቹ ስንሄድ ደግሞ ላሊበላ ላይ ሁለት ነገር ነው የሚኖረው። አንደኛ ግብፃውያን ሰርተውታል የሚባል የታሪክ ተረክ አለ። ሁለተኛው ደግሞ የለም ከመስቆል ጦረኞች ውስጥ በጣም እነዚህ ናይትስ ቴምፕላርስ የሚሏቸው እነሱ በጣም የረቀቀ የስነ ህንጻ ጥበብ የሚያውቁ ናቸው። ላሊበላም ኢየሩሳሌም ሄዶ ስለነበረ ከኢየሩሳሌም ይዟቸው መጡ፣ እነሱ ሰሩት። ግራሃም ሃንኮክም እንግዲህ ይሄን ነው የሚለው፣ ቀይ ቀይ ሰዎች ነበሩ ነጮች እና እነሱ ናቸው የሰሩለት ብሎ ሚተርከው አለ። አሁን ትልቁ ችግር ምንድን ነው? መጀመሪያ የግብፁን እነሳና በላሊበላ ዘመን አባ ሚካኤል የሚባል የእስክንድሪያ ሊቀ ጳጳስ መጡ ነበረ። እንግዲህ ለኢትዮጵያ ጳጳስ ሆኖ የተሾመ ማለት ነው። እሱ ለኢትዮጵያ ተሾሞ ከመጡ የእስክንድሪያ ጳጳሳት እንደው ታሪኩ ሲወሰድ በጣም አሳፋሪው የእሱ ታሪክ ነው። እንደ ማንኛውም ቦታ ይሰጠዋል። ጳጳስ ሲመጣ ከግብፅ መተዳደሪያ ሆነ የሚገብርለት ባላገር ይኖራል። ልክ እንደ አንድ ትልቅ መስፍን መተዳደሪያውን ጉልቱን እያስገበረ ይኖራል። አባ ሚካኤልም ተሰጥቶታል እንግዲህ የአቡን ጉልት። ላሊበላ ላይም መኖሪያ ተሰጥቶታል። እንደውም ከአስራ አንዱ ቤተ ክርስቲያን አንደኛው የአቡነ ሚካኤል መኖሪያ የነበረ ነው፣ ቤተ ገብርኤል የሚባለው ማለት ነው። በስነ ህንፃውም ይለያል፣ የመስኮቶቹም ቅርጽ እንደገና መግቢያውም ይሄ ለየት ያለ ነው። እና ገድሉ ላይም ሲያነሳ ደግሞ የአስር ቤተ ክርስቲያን ነው እንጂ የሚለው አስራ አንድ አይልም። ምናልባት አቡነ ሚካኤል ከተባረረ በኋላ ነው ያ ቤተ ክርስቲያን ቤተ ገብርኤል ተብሎ ታቦት ገብቶበት፣ እንደውም ሰው እና ይሄ ዓለማዊ ነገር መነኩሴም ቢሆን አይኖርበት ተብሎ ወደ ቤተ ክርስቲያንነት የተቀየረ እንጂ መጀመሪያ አቡነ ሚካኤል ቤት የነበረ ነው። እና አቡነ ሚካኤል ላሊበላ እነዛን አብያተ ክርስቲያናት በሚያሰራበት ጊዜ ወርቅ እየከፈለ ነው ለእያንዳንዱ ጉልበት ሰራተኛ። ቦታውንም ገዝቶ ነው የወሰደው። እንግዲህ ንጉሥ ነው መውሰድ ይችል ነበረ፣ ግን የእሱ ዴዲኬሽን ያን ያክል ድረስ ሄደዋል ማለት ነው። ስለዚህ አቡነ ሚካኤል ምን ያደርጋል? በእሱ ጉልት ያሉትን ባላገሮች ሰብስቦ ለጉልበቱ ስራ ይልካል። የሚከፈላቸውን ወርቅ ደግሞ ይሰበስብና ለራሱ ይይዛል። እነሱም ባዶ እጃቸውን ይሸኛል። በዚህ አይነት ሁኔታ ብዙ ነገር መዝረፍ ጀመረ። በኋላ ከመስቀል ክብረ ወንድም ጋር ደግሞ ተጣላ በተለያየ ምክንያት። ግን እሱ የሚለው ምንድን ነው? የለም የንጉሱ ባለቤት ወንድሜን ካልሾምክልኝ ሊቀ ካህናትነት ብላ አስቸግራኝ አልሾምም ብዬ ከዛ አባረሩኝ ነው የሚለው። ግን ምንድነው የሆነው? አንደኛውን ከአገልጋዮቹ ወርቅ ሰርቀኸኛል ብሎ አስደብድቦ ይገለዋል። የነዛ ወገኖች ደግሞ የለም እንገልሃለን ይሉታል። በመሀል ላይ ነገሩ ለላሊበላ ሲነገር ደግሞ ይሄማ ጭራሹን ጳጳስም ሊሆን አይችልም፣ የጳጳስም ስራ አይደለም ብሎ መልሶ አባሮ ሰደደው። እስክንድሪያ በተደረገ ጉባኤ ኢትዮጵያውያንም ተልከው ነበረ። ለምን? አባ ሚካኤልን መልሰነዋል አንፈልገውም፣ ስለዚህ ሌላ ጳጳስ ሹሙልን። የላክነውን ጳጳስ አባራችሁ ዝም ብላችሁ ነው ወይ ሹሙልን የምትሉ? አይ በዚህ በዚህ ምክንያት ነው። አቡነ ሚካኤል ደግሞ የራሱን አቀረበ። እኔ እኮ ጥሩ ጥሩ ቤተ ክርስቲያኖችን እዛ ሳሳንጥ ስለነበረ ነው እንጂ በዚህ ምክንያት ነው እንጂ እኔ ያጠፋሁት ጥፋት የለም ተብሎ፣ በኋላ ግን የእስክንድሪያው ጉባኤ በማን ላይ ፈረደ? በአቡነ ሚካኤል ላይ ተፈረደና ከጵጵስናውም ተሽሮ ተባረረ። እና አንድ የእስክንድሪያ ቤተ ክርስቲያን ሰነዶች እቺ ተመዝግባ ስላለች ነው። አንዳንዶቹ እቺን ይመዙና የለም ግብጾች ናቸው የሰሩት አቡነ ሚካኤል ነበረ፣ እንደውም ኢትዮጵያውያን በተፈጥሮ እንደው ጥሩ ጥሩ ነገር ሲሰራ ደስ ስለማይል አባረሩት እንጂ የሚል ይነሳል። ሁለተኛው ይሄ የመስቀል ጦረኞች የሚባለው በሀርቤና በላሊበላ ዘመን ላይ የመስቀል ጦረኞች ወደ ኢትዮጵያ ሊመጡ አይችሉም። አንደኛው ትልቁ ምክንያት ምንድን ነው? ያ ዘመን ሱልጣን ሳላሃዲን አዩብ ግብፅን ይገዛበት የነበረ ዘመን ነው። ሱልጣን ሳላሃዲን አዩብ ደግሞ ከግብፅ ሱልጣኖች ሁሉ በጣም ገናናው እሱ ነው። በኋላ ላይ እንደውም በ11
89 በፈረንጆቹ አቆጣጠር የመስቀል ጦርኞችን ይሄ የሃቲም ጦርነት የሚባለው ላይ ድል መታቸው እና ወዲያውኑ ኢየሩሳሌምን ነጻ አውጥቶ የመስቀል ጦርኞችም ወደ ሜዲትራኒያን አሁን ወደ ሊባኖስ አካባቢ ሸሽተው ሄደው ከዛ በኋላ አልተመለሱም። ረጅም ጊዜ በኋላ ነው እንደገና ደግሞ ኢየሩሳሌምን ለማያዝ እንደገና ውጊያ ጀመሩት። ስለዚህ በምንም ታምር የመስቀል ጦርኞች ወይንም ደግሞ ከመስቀል ጦርኞች በጣም ጠንካራ የሚባሉት ይሄ ናይትስ ቴምፕላርስ ወደ ኢትዮጵያ ሊመጡ አይችሉም። ላሊበላ ምናልባት ሄዷል እዛ የሃይማኖቱን እንተው በወቅቱ ስንወስድ ግን ላሊበላ እንግዲህ ኢትዮጵያ ውስጥ እየተዘዋወረ ኖሯል እስከሚነግስ ድረስ በትግራይም አካባቢ አብዛኛውን ጊዜ በተለይ አክሱም እንደገና ደግሞ ይሄ የምስራቅ ጎጃም አካባቢም የአባምኔውስ ተራራዎች የሚባሉ አሉ። እዛም አካባቢ እንደዚሁ ትውፊቶች አሉ እንደገና ጽሑፎችም ያመለክታሉ እዛም ተሰዶ መጥቶ እንደነበረ። እና ላሊበላ እንግዲህ ሃይማኖቱን መጋፋት ሳይሆን ወደ ኢየሩሳሌምም ይሄድ አይመስልም። እና ያ ስለሆነ የናይትስ ቴምፕላርስ መጣው ከላሊበላ ጋር የላሊበላ ናቢያተ ክርስቲያናት ሰሩ ለማለት ያስቸግራል። እና ሚደርሱበት ምንም ምክንያት የለም አንድም ምንም ሰነድ የለም ይሄን አይደለም ለማስረዳትና ለማስረግጦ ለመናገር ይሄ ነው ብሎ እንኳን እንዶ መላምት ለመስጠት ምንም እንትን የለው። ክለንጻው ላይ ትንሽ እንድትጨምርበት ብዬ ነው። አባው እንግዲህ በአክሱሞች ዘመን አብርሃና ዋጽባሃ እንደ ቅዱሳን ይቆጠራሉ። በዛጉዌ ዘመነ መንግስት ክርስትና ምን ያህል ጠንካራ ነበር የሚለውን እንግዲህ እነኛ አብያተ ክርስቲያናት ይመሰክራሉ ይመስለኛል። ክለንጻውን አያይዘ የክርስትና እምነትን መስፋፋትም አያይዘ ሀብረ አንድ ላይ ብታነሳው ደስ ይለኛል። ኢትዮጵያ ክርስትና መቼም 3 ዘመን ላይ በጣም ገናና ሆኗል። አንደኛው የኢዛና ዘመን ነው የአብርሃ ወጽባሃ ዘመን የሚሉት ያ ብዙ ለውጥ የታየበት ነው። እንግዲህ ክርስትና ደግሞ ስር መስደድ የጀመረበት ከዛ በኋላ ጠንካራ ዘመን ምን ነው የተሳተው ቅዱሳን ነው እሱ እንደ በገዳማዊ ህይወት መጀመርና በሌላው ነው። ግን ትልቁ የዛጉዌዎቹ ዘመን ክርስትና በጣም ስር የሰደደበትና ነገስታቱም ደግሞ ክርስትናን የሙጥኝ ብለው ያዙበት ነው። ከዛጉዌ ነገስታቱም ስንወስድ አሁን በርከት ያሉት ቅዱሳን ናቸው። በአክሱማውያን ብንወስድ ትንሽ ናቸው። አብርሃ ወጽባሃ እንደ ቅዱስ ይቆጠራሉ። ከዛ ቅዱስ ካለ በም እንደዚህው ልጁ ገብረ መስቀልም ከዚያ ውጪ ከዚያ ሁሉ ክርስቲያን ያክሱም ነገስታት ቅዱስ ተብሎ የሚቆጠር ብዙም የለም። የዛጉዌዎቹ ግን ትንሽ ሆነው ብዙዎቹ ቅዱሳን ናቸው። ቅዱስ ይምርሃነ ክርስቶስ አለ፣ ቅዱስ ገብረ ማርያም ሐርቤ ራሱ፣ ቅዱስ ላሊበላ ናኩቶላብም እንደዚህው ቅዱስ ተብሎ ነው የሚወሰደው። በርካቶቹ ለክርስትና ብዙ ትኩረት የሰጡና ብዙ ነገሮችንም የሰሩ ናቸው። ግን አሁንም ለየት የሚያደርጋቸው እንደሆነ ስነ ህንጻው ነው። ስነ ህንጻው ካክሱም ለየት ይላል። እንደገና ደግሞ ከዛ በፊት ከነበሩት የውቅር አብያተ ክርስቲያናትም ለየት ይላል። እና በምንድን ነው የሚለየው ስንል ለመጀመሪያ በኢትዮጵያ ስነ ህንጻ ታሪክ ቅስት ይፈጠራል። ቅስት ስንል እቺ አርች ማለታችን ነው። እሱ በምንም ታምር ታይቶ አይታወቅም። እና በአክሱሞች ዘመን ይሄ ገዳማውያን መነኮሳት የሚሰሩት የነበረ በጣም ቅስቷ ትንሽ ናት፣ ለይስሙላ ነው። ጫፍ ላይ እንደ ጎድጓዳ ነገር ወደ ላይ ምትገባ ትኖራለች። ያችን ብቻ በአምድ ሲያያይዟት በጣም አጭር ቅስት ናት የምትፈጠረው። የላሊበላ ውቅር አብያተ ክርስቲያናት ቅስት ግን አንደኛ ከአንድ አምድ ላይ አራት ቅስት ይነሳና ደግሞ በጣም ሰፊ ነው። ቁመትም አለው ስፋትም አለው። እሱ አንድ ለየት የሚያደርገው ነገር ነው። እና ቅስት መስኮቶችም ላይ እናገኛለን፣ ሌሎችም ላይ እናገኛለን። ደግሞ የአክሱምንም ደግሞ ዘመን ትውፊት ይዘውታል። አሁን በሩ ላይ ብንወስድ የአክሱም ዘመን በር አሰራር ምንድን ነው? ቅስት ሳይኖረው መቃን ነው የሚኖረው፣ መድራህ ይኖረዋል፣ መረገጫም ከላይም ካናትም። ስለዚህ ቋሚ ከዛ አግዳሚ እንጂ ቅስት አይኖረውም። እሱን ደግሞ በሩ ላይም እናየዋለን ብዙ መግቢያዎች ላይ የላሊበላ ያንንም ይዘዋል። ግን ቅስት መኖሩ አንድ ትልቅ ለውጥ ነው። ሁለተኛው ደግሞ አምድ አጠቃቀማቸው እነዚህ ውቅር አብያተ ክርስቲያናት እንግዲህ ከላይ የሚሸከሙት ጣሪያ በጣም ከባድ ነው። ከባድ ስለሆነ የግድ አምዶቹ መጠጋጋት አለባቸው። መጠጋጋት ብቻ ሳይሆን ደግሞ በጣም ስፋት መኖር አለበት። አለበለዚያ አምዶቹ ጠበቡ ማለት ጥንካሬው ያን ያክል አያወላዳም። ስፋትንም ስንወስድ የዛጉዌ ቤተ ክርስቲያኖች በጣም ጠባብ ናቸው፣ ከቤተ መድኃኔዓለም በስተቀር ማለት ነው። እሱ ነው እንግዲህ ትልቁ የምንለው እንጂ ቤተ አማኑኤልንም ብንወስድ በተለይ እነዚህ ወጥ የሆኑትን ማለት ነው፣ እነሱን ስንወስድ የቦታ አጠቃቀም አብዛኛው በአምድ ይያዝና ትንሽ ጠባብ ቦታ ናት የምትተርፈው። ስፋት በተጠቀሙ ቁጥር የስነ ህንጻ ባላንሱ እየተናጋ ነው የሚመጣ። ያ በመሆኑ እንግዲህ ያለችዋ ቦታ ጠባብ ናት እና ስፋትን ወደ ጎን ሳይሆን ወደ ላይ ነው የሚያመጡት። እንግዲህ ከፍታ በጣም እንትን አለው እና በዛ መንገድ አንድ ያ የተለየ ገጽታ አለው ከየትኛውም ሀገር የስነ ህንጻ ታሪክ ስንወስድም። መስኮትና በሮችን ስናያቸው ደግሞ መስኮቶች በተለይ በጣም ጠባብ ናቸው። አንደኛ ብርሃን መግቢያ ብቻ ነው የሚያስፈልገው፣ ሁለተኛ ደግሞ እንደዚህ ለአየር
መግቢያ ነው እንጂ አሁን ለምሳሌ ቤተ ጊዮርጊስም ላይ እና ቤተ ማኑኤልም ላይ ለገና ቤተ ማርያም ላይ ምናያቸው መስኮቶቹ በጣም ጠባብ ናቸው በፈለገው ቅርጽ። አዎ። ስለዚህ መስኮቱ ሰፋ ማለት አሁንም የስነ ህንጻ ባላንሱን ያናጋዋል። ያ ስለሆነ ጠበብ አድርገው ይሰሯቸው እና ከመጨረሻ እስከ መጨረሻ ይሄ በደንብ ማስተር ማይንድድ በሆነ መንገድ የተሰራ ስነ ህንጻ ነው። ዝም ብሎ እንደው እንደ በተለይ ይሄ ተምቤን እንዳሉት ምን እንድጅ እንዳመጣ የተሞከሩ ነገሮች አሉ። እና ያ በመሆኑ በጣም ለየት የሚያደርጋቸው እነዚህ ትኖች ናቸው። በተለይ የቅስት ለመጀመሪያ ጊዜ ቅስትና አምድ በስፋት አሁን የትግራይ አካባቢ ብንል የለም ይሄ ወጥ ስነ ህንጻ አይደለም ልንል እንችላለን። ላሊበላ ጋር ስንመጣ ግን ወጥ ነው። ስለዚህ አምዱም ቅስቱም በደም ከህንጻው ጋር ተዋህዱ። በተለይ የአምድን ከቅስት ጋር ሲጠቀሙ ደግሞ ለድጋፍ ይመቻል። ጣሪያው ከባድ ስለሆነ ድጋፍ ጠንካራ ድጋፍ ለመስጠት በጣም ስለሚመች ያ በጣም ለየት ያለ ውብ የሚያደርጋቸው ቅስቶቹን ለውበት ብቻ አይደለም እዛም ይጠቀሟቸው ፐርፐዝም አለው ራሱን የቻለ የድጋፍ ተናለ። እና ያ በመሆኑ በጣም ትልቅ የስነ ህንጻ ፕሮግራም ለየት ባለ መንገድ ምናይበት የላሊበላ ዘመን ነው ተብሎ ይወሰዳል። እንግዲህ ምልክቶቹን አሁን በየመስኮቶቹ ላይ ያሉትን ምልክቶች አንዳንዴ የስዋስቲካ በናዚ ጀርመን ጊዜ የነበረው እንደሱ አይነት ምልክቶችንም ያነሳሉ ይመስለኛል አይደለ? እንዲህ ስታዩም ይመስላል። አዎ ስዋስቲካ ብለው ይወስዱታል ግን የመስቀል አይነት ነው። ሁለት እንትኖችን አይ ይሄ የኢትዮጵያ አይደለም ይሉት ደግሞ እንግዲህ ናይትስ ቴምፕላር የሚሉ ቀደም እንዳልኩሽ አቡነ ሚካኤል ነው እንጂ ምናምን የሚሉት እነሱ አንድ ወገን ይሆኑና ደግሞ ሌሎች ደግሞ ምን ይላሉ የለም ይሄ የስነ ህንጻ ፎርም ኢትዮጵያ ውስጥ ታይቶ አይታወቅም። አንደኛም ይወስዷት ምንድነው እቺ ኦጊ አርክ ምትባላለች። ኦጊ አርክ ማለት ቅስት ሆና ግን ጫፏ ሹል ናት። እንደዚህ ይሄ ያክሱምን አይነት ሐውልት እንትን ይኖረውና ጫፉ ግን ምንድነው የሚሆነው ሹል ነው የሚሆነው። እሱ ቤተ ገብርኤል ላይም አለ ቤተ ጊዮርጊስም ላይ አለ። እና ከሱ ጋር ተያይዘው ደግሞ ምን አሉ የጌጠኛ መስመሮች አሉ አብረው ከስነ ህንጻው ጋር እንትን የተሰሩ። ይሄ የመካከለኛው ምስራቅና የግብጽ አካባቢ የስነ ህንጻ ባህሪ ነው እንጂ የኢትዮጵያ ስነ ህንጻ ባህሪ አይደለም ብለው እሷን እንደ ምልክት ይወስዳሉ። ሌሎቹ ደግሞ ስዋስቲካ እንዴት ካሁን ከቅርብ ጊዜ ዘመኑ ጋር ነው ስዋስቲካን ዓለም መቼ ልብ ብሎት ያውቃል? እንግዲህ ከሁለተኛው ዓለም ጦርነት ከናዚዎች ጋር ከመነሳት ካልሆነ በስተቀር ስዋስቲካ አንድ የመስቀል አይነት ነው። ደግሞ እግረ መንገድ ትልቁ የዛጉዌ ዘመን ትልቁ ስነ ጥበብ የመስቀል ጥበብ ነው ከስነ ህንጻው ቀጥሎ ማለት ነው። በመስቀል በኩል ሁለት አይነት መስቀሎች እንደ ጥበብ የተስፋፉበት ነው። ዛግቢዎች ከስነ ህንጻ ቀጥሎ መስቀልን የጥበብ አንድ ዘውግ አደረጉት። ምን አይነት ከተባለ የተንጠልጣይ የአንገት መስቀል ዛሬም ድረስ የሚጌጥበት የተለያየ እሱ አለ። የመጾር መስቀል ደግሞ ይሄ እንግዲህ በዓላት ላይ ቅዳሴ ላይ ምን የሚለው ይሄ በእንጨት የሚያዘው የመጾር መስቀልም እሱ አንድ ልዩ የጥበብ እንትን ሆነ። እና የስዋስቲካም አይነት መስቀሎች አሉ በብረት የተሰሩ ህንጻው ላይ ብቻም አይደለም። እና ዛጊዎች ብዙ አይነት መስቀሎችን የመጾር መስቀሎችን በተለይ ስምስም እየወጣላቸው እና ወደ 13 የሚጠጉ የመስቀል ዲዛይኖች አሉ። ከነሱ ግን ዛጊዎቹ በጣም ይጠቀሙባቸው የነበሩ አሁን ይሄ አፍሮ አይገባ የሚባለው አፍሮ አይገባ ጥቅል ስም ነው። ብዙ አፍሮ አይገባዎች አሉ ኢትዮጵያ ውስጥ የዛው አይነት ቅርጽ ያላቸው የሌላቸውም። እና አፍሮ አይገባ ሲባል የለም የማያሳፍር ሁሉን ነገር ለማስታረቅም ከወጣ አስታርቆም ይመጣ ለመባረክም ከወጣ ባርኮም ይመጣ እግዚአብሔር ያደረበት መስቀል አይነት ለማለት ነው እንጂ ሌላ ትርጉም የለውም። ግን ያ ምን ይባላል ልሳነ ከለባት ይባላል። አፍሮ አይገባ የሚባለው ቅርጽ ልሳነ ከለባት ማለት የውሻ ምላስ እንደማለት ነው። እና ቅርጹ ነው የመጨረሻው ላይ ከመስቀሉ እጀታ አካባቢ ላይ እንደዚህ እንደ ምላስ ወጣ የሚሉ ረጃጅም እንትኖች አሉ። በዛ ምክንያት የተሰየመ ነው። እና ከቅርጹ ሲነሳ ልሳነ ከለባት ተብሎ ነው እንትን የአክሱም መስቀል ተብሎ የሚወሰደው። አሁን በተለምዶ ደግሞ በዛጉዌ ጊዜ ነው የመጣው ቀርነ በግ የሚባለው ማለት ነው። ቀርን ቀንድ ማለት ነው። እና በግ ማለት በግ ነው። ልክ ጫፍ ጫፉ እንደ በቀንድ ይቆለመማል። እሱ በመጾርም አለ በእጅ መስቀልም አለ። እሱ ደግሞ ቀርነ በግ ተብሎ ጸባ ሳቤ የሚባል ደግሞ አለ። የሳቤ እንቅጥቅጠል የሚመስል ጸሳቤ በጣም ይሄ እንግዲህ በመድኃኒትነትም በምንም በብዛት ይጠቀሙባታል። ምክንያቱም አብርሃም ልጁን ሲሰዋ እግዚአብሔር ተው ብሎ በግ ሲያወርድለት መልአኩ በጉ በጸሳቤ ታስሮ ነው የተገኘና ብዙ መድኃኒትነት አለው ተብሎ ቅጠሏ እንደ ዳይመንድ ምትሆናል። እና ውስጧ ላይ ያችን ምን የሞሉባታል ጥቃቅን መስቀሎች እንትን ይሏታል። እሱም አንድ አይነት መስቀል ነው። ሌላ ደግሞ ንትፈተ ከዋክብት የሚባላለ ክብ መስቀል ነው። እሱ ደግሞ ትልቁ ቅርጽ ክብ ይሆንና ውስጥ ላይ በጣም ደቃቃ
ቀጫጭን መስቀሎች አሉት እና እንዲህ እየተባለ በተለይ እነዚህ ናራቱን በብዛት ይጠቀሙባቸው ነበር። እነዚህ ደግሞ በአንገትም አይነት ይሄ በኢትዮጵያ የመስቀል ጥበብ ታሪክ ውስጥ ትልቁ የዛጉዌ ዘመን ነው እና በአንገት መስቀልም በመጽሐፍ መስቀልም በጣም አስፋፍተውታል። ከዛ በኋላ ያለው የዘርዓ ያዕቆብ ዘመን ነው። የዘርዓ ያዕቆብ ዘመን ደግሞ የእጅ መስቀል ይሄ ካህናትም ይዙት በጣም የተስፋፋበት ነው። ከደቂቀ እስጢፋኖስ ጋር ተገናኝቶ ካህናት የግድ መስቀል መያዝ ያለባቸው መባረክም ያለባቸው ያን እንኳን ብዙ ሃይማኖታዊ ምክንያትም ነበረው። እና በኢትዮጵያ የመስቀል ጥበብ ታሪክ ስንወስድ ዛጉዌዎች የጎላ ሚና ይኖራቸዋል። ከዛ ቀጥሎ ደግሞ በዘርዓ ያዕቆብ በ15ኛው ክፍለ ዘመን በጣም የጎላ ሚና ይኖራቸዋል። እና ይሄ ስዋስቲካም ሲነሳ አንደኛ ስዋስቲካ ህንጻው ላይ ያለው ስዋስቲካ ለባላንስ ይመቻል፣ መስቀሉ እንዲህ ይዞራል፣ ስለዚህ ድጋፍ ለመስጠት ይመቻል። እቺ ኦጊ አርክ ያልናትም ደግሞ ባለ ሾጣጣዋ ቅስት እሷም እንደዚህው ሾጣጥ ባለሽ ቁጥር ለስነ ህንጻዊ ባላንስ ይጠቅማል። ያ ስለሆነ ታስቦ የተሰራ እንጂ የውጭ ሰዎች ስለሰሩት የመጣ ተጽኖ በጭራሽ አይደለም። ከዚህ በፊትም አንስተነዋል አበባው ይሄን ያው መጮም ገና ስለሆነ የገና በዓል በላሊበላ ይደምቃል። መነኮሳት አመት ጠብቀው የሚሄዱበት ነው አይደለ? በዋዜማው ራሱ አንድ ልዩ ክብር አለው። ቤተ ጊዮርጊስ ላይ ነው። ቤተ ጊዮርጊስ ላይ ማለ በጣም ሰፊ ሁለቱ ላሊበላ እንግዲህ ከኢየሩሳሌም ጋር ስለ የጧፍ ብርሃን ነው የሚመጣብህ። እሺ የመነኮሳት ልብስ ማለት ነው። ከኢየሩሳሌም ጋር ስለሚያያይዙት ብዙ ጊዜ ትልቅ ድምቀት ይሰጠዋል። እንግዲህ ክርስቶስ የተወለደበትና ላሊበላ የተወለደበት አንደኛ ታሳስ 29 ነው። ሁለቱም የሁለቱም አወላለድ ደግሞ ከገድሉ ትረካ ከሆነ ተመሳሳይ ይሆናል። እንግዲህ ኢያቄምና ሐና ማርያምን በስለት ነው የወለዱት በስንት። ከዛ በኋላ ማርያም ተወለደች፣ ከማርያም ደግሞ ክርስቶስ ተወለደ። ይሄ ያለና በስለት ኢያቄምና ሐና በጣም ለምነው ምን ብለው በስለት ወለዱ። የላሊበላም አባት እና እናት በተለይ እናቱ ልጅ አሰጠኝም ወይ ብላ እግዚአብሔርን ትለምን ነበረ። እና በአንድ ወቅት እንደዛው ልክ እንደ ኢያቄምና ሐና እሷም እንደ ሐና ለምና ልጅ ይሰጥሻል ትልቅ የሆነ ልጅ ተብለ ኪሮርና ማለት ነው። አባቱም ደግሞ ንጉሰ ነገስ ስለነበረ እንግዲህ ትልቅ ዛን ሲዩም ባገኛ ሲሆን ዣን ነው የሚሆነው። የግዝ ምንጮች ናቸው ዛን የሚሉት ጂዜ ስለለለች ጂዜ ያገው ድምጽ ናት ግዝ ላይ ስለማት ኖር ነውና ዣን ሲዩምም እንደዚህው ልጅ ይመኝ ነበረ። በተለይ ግን ኪሮርና ስትመኝ ስለነበረ ያንን መልአኩ ተገልጦላት ትወልጃለሽ አላት። ከዛ ላሊበላን ወለደች። ከዛም ንብከበበው እንደሚነቅ አሁን ያወላለዱም አንድ ስቶሪ ይመጣል። ከዛ በኋላ እንግዲህ መጋቢት 29 ተጸነሰ እና ታሳስ 29 ላይ ተወለደ። ስለዚህ ሚያዝያ ተጀምሮ ቢቆጠር 9 ወሩ ማለት ነው። ስለዚህ ከክርስቶስ ልደት ጋር ስለሚገናኝ አንድ ትልቁ ምክንያት ይሄ ነው። ሁለተኛውና ትልቁ ነገር ግን ገና እዛ ይከበር የተባለበት ምክንያት አንደኛው ይሄ አዲስ የሆነ ኢየሩሳሌምን የሚተካ ቦታ ከሆነ ሁሉም ወደዚያ መሆን አለበት። አንደኛ ፒልግሪሜጁን ትርጉም የሚሰጠው ይሄ ነው። የሃይማኖት ጉዞ ከየትም የኢትዮጵያ የክርስቲያን አካባቢ ወደዛ መሄድ ይሄን አስታኮ መሄድ አለበት። ሁለተኛ የክርስቶስ ልደት እንግዲህ ከትንሣኤውም ባልተናነሰ ሁኔታ የሚከበረው ይሄ ነው። ስለዚህ ለላሊበላ አንደኛ በላሊበላ ምክንያት፣ ሁለተኛ ከክርስቶስ ጋር በሚገናኘው እያንዳንዱ ታሪክ ከክርስቶስ ጋር እንዲገናኝ ገድሉም ትምሏል። እና ዝም ብሎ የተጻፈ አይደለም፣ ያኛው አንድ ዓላማ ኑሮት ነው የተጻፈው። ይህንን ለማጉላት ተብሎ የተጻፈ ነው። ሁለት ኢየሩሳሌም ስንል ምድራዊት ኢየሩሳሌምና ሰማያዊት ኢየሩሳሌም ብለው የሚከፋፍሉት አሉ። በተለይ ትልልቆቹ ሲናገሩት ምድራዊት ኢየሩሳሌም ማለት ቤተ ማርያምና እንትን ያለበት ነው፣ ቤተ መስቀል እነዚህ ያሉበት እሷ ምድራዊት ኢየሩሳሌምን የምትወክትናል። ከዛ ይሄ ቤተ አማኑኤል እነ ቤተ መርቆሪዎስ ቤተ ገብርኤል ያሉበት ደግሞ ሰማያዊት ኢየሩሳሌም። ስለዚህ በክርስትናም ሁለት ኢየሩሳሌሞች አሉ። ሰማያዊት ኢየሩሳሌም አታልፍም፣ ምድራዊት ኢየሩሳሌም ደግሞ የምታልፍናት አይነት ተረክ አለ። ስለዚህ ሁለቱንም ለመወከል ተብሎ ነው። ግን ከሁሉ ትልቁ እንትን ምንድን ነው? ይሄ ቤተ መድኃኔዓለምና እንትን ቤዛ ሁሉ የሚወረበት እሱ ምንድን ነው? ሰማያውያን መላእክትን እላይ ያሉት ይወክላሉ። እታች ያለው ደግሞ የካህናት እንግዲህ ካህናትም ክርስቶስን አገልጋይ ናቸው። ስለዚህ ያ ተመስሎ እያንዳንዱ በዓለም ታስቦበት ነው ያ ትውፊት የሚፈጠረው። ስለዚህ ላሊበላ ስንል እንደው ዝም ብሎ ውቅር አብያተ ክርስቲያኑን እንትን የማለት አይደለም። አሁን አንደኛው መጠበቅ ያለበት ይሄኛው ባህል ነው።
ባሉ ሲኖር ቶፊቱ ሲኖር እና ከሃይማኖቱ ጋርና ከተፈጠረለት ዓላማ ጋር እኩል ሲሄድ ነው አንድ ቅርስ ተጠበቀም ይባላል ተጠበቀል እንለው እንችላውና ገና ልዩም ያደርገው የላሊበላ ምንድነው ይሄኛው አዲስዋን ኢየሩሳሌም እዚህንትም ብሎ አዲስ ኢየሩሳሌምን መተካ ሄዶ ደርሶ መንጣት ደርሶ የመጣ ሁሉ ልክ ትልቅ ነገር ይደረግለታል እግሩን መሳም የእግሩ ጣቢ እንኳን አይደፋም ላሊበላ ገድላይም እንደዛ ነው የሚለው ሊቀጳጳሱን አገኘ ወደ ኢየሩሳሌም ገብርኤል ይዞት እየሄደ በነበረ ጊዜ ሊቀጳጳሱ ሲባል እስክንድርያው ነው መጀመሪያ ግብጽ ደርሶ ከዛ ወደ ኢየሩሳሌም ሄደ ሊቀጳጳሱ አጥቦ በእግሩ ጣቢ አንተ ትልቅ ነህ እግዚአብሔር ያደረብህ ሰው ነህ ብሎ እንደውም በራሱ ቀባው ቤቱንም ረጨውና ላሊበላ ደርሶ ይመጣም ትልቅ እንደ በረከት ምንድነው መጀመሪያ ያሳም እንደውም ትልቁን በረከት ይወስዳል ተብሎ የተቀደሰ መሬት ረግጦ እንደመምጣት ኢየሩሳሌምን ራስዋን ረግጦ እንደመምጣት እዛም ይደረገውም ደግሞ ሁሉ ነገር ምድራዊትንና ሰማያዊትን ኢየሩሳሌም የሚተካ ተደርጎ በዛ የተቀረጸ ነው በዛ ሁሉ ይሄ ቋፉም ሁሉም ነገር ሲታሰብ በደንብ ለዘመናት የኖረ ይሄ ባህል ነው ይሄ ነው ደግሞ ላሊበላን ላሊበላም ያሰኛት እንጂ አዳዲ ማርያምን ሄደው ቢያዩት አሁን መደመም እኮ ይኖራል ትንሽ ብትሆን ግን ምን ትርጉም አለው ያ ሲሆን ነው ተሟልቶ ሁሉም ነገር ሲገኝ ባህል ሳይሸራረፍ ሲቆይና ቱፊትም ሳይሸራረፍ ሲቀር ትልቅ ቅርስ ቢሆን እሱ ነው በዛ ምክንያት ነው ገና እንግዲህ እናም ገና የላሊበላ ልዩ ክብር ምክንያቱም እያንዳንዱ አለዋ ለምሳሌ የግንቦት ልደታን ብንወስድ ተድባበ ማርያም ልዩ ቦታ ተሰጥቶት ያ ነው እንደ ሃይማኖታዊ ጉዞም ወደዚያ ነው የሚከደው አክሱም ስንል አክሱም ጽዮንን ደግሞ በህዳር ያ የራሱን ይወስዳል እያለ እያንዳንዱ የራሱ አለው ቁልቢም ራሱ እንግዲህ ገብርኤል ሲባል ደግሞ ወደ ቁርቢ በራሱ ምክንያት የራሱን ይዟል እና እያንዳንዱ አድባራት የየራሳቸው አለ ግን ላሊበላ ዝም ብሎ በዚህ ይከበር አመታዊ ነው ምንድነው ሳይሆን ከዛ ያለፈ ትውፊት አለው እንግዲህ መነኮሳት ራሳቸው በግራቸው ከረጅም ቦታ አሁን ከትግራይ እንግዲህ ከጎንደር በግራቸው ይሄዳሉ አይደል በመኪና እየቻሉም በግርም ይሄዳሉ አው በረከቱም የሆነው በግር ሲኬድ ነው በግር ላሊበላ ደርሶ መምጣት ማለት ኢየሩሳሌም ደርሶ እንደመጣት ነው እና ድሮ እሺ ፈረስ ምን እንደው ለግዠሪ ቢሆን እንኳን በግራቸው ይሄዱ አሉ መነኮሳት በአብዛኛው በተለይ እነዚህ የገዳማውያን መነኮሳት ብቻ ሳይሆኑ ዓለማውያን መነኮሳት አሉ ኑሮም ይመለኩሱት ማለት ነው ልጅም ወልደው አግብተው ምን ካርዋላ መጨረሻ ይመለኩሱት እነሱ ራሳቸው በግራቸው ነው የሚሄዱት በግራቸውም ያው በባዶ እግር ያ በረከቱን እሱም አንድ መጠበቅ ያለበት ትውፊት ነው እንደው ቢቻል ለምሳሌ ከላሊበላ 10 ኪሎ ሜትር ርቀት ምናምን ተደርጎ ከዛ በኋላ ግን ህዳር 28ም 27ም ምትመጡ በባዶ እግራችሁ ተጓዙ ቢሏቸው ስና አንድ ትውፊት ቢመጣ ምን አለበት ለማስተበቅ ሰውን አይጎዳው ምንም እንትና አይለው ግን መልኩ እንደው ዘመናዊ ቢሆንም ትውፊቱን ግን ይጠብቀዋል እና ከ27 ጀምሮ እስከ 29 ላለች ወይንም ደግሞ ለዛ የተወሰነች ኪሎ ሜትር ከልሎ ምትመጡት በባዶ እግራችሁ ነው ያ እንትን እንዳይጠፋ ያደርጋዋል አሁንማ ደጅ ድረስ እንትን ሊልሽ ግን እነዚህ የሚጠበቁበት ብዙ መንገድ አለ ከታሰበበት ማለት ነው ስለዚህ ገናን ወደ ላሊበላ መጓዝ ሁለት ዓላማ አለው ማለት ነው አንዱ ቅርሱን ማየት ሁለተኛው መንፈሳዊ ለሆኑ ሰዎች መንፈሳዊ ጉዟቸው መፈጸም ትልቅ ትሩፋት እንግዲህ እንደየመረቱ አበባው የአንጠረኞችም ሚና ከፍተኛ ነበር ማለት ነው በዛጉዌ የስነ ስዕልስ ስነ ስዕልም በጣም ዳብሯል ችግሩ ምንድነው በዛጉዌ ዘመን ሁለት አይነት ይሄ የስነ ስዕል እንውሰደው አንደኛ የጌጥ ስነ ስዕል ምንለው አለ ይሄ ዲኮሬቲቭ አርት እሱ አሁን ጣሪያው ላይም በብዛት እንደምናየው ማለት ነው የምርሃነ ክርስቶስም ላይ እናገኛለን ቤተ ማርያም እናገኛለን ቤተ ጊዮርጊስ እናገኛለን ሌሎቹ ላይ እንኳን አብዛኛው ነገር ጠፍቷል እና መስመርን እና የተለያዩ ጂኦሜትሪካዊ ምስሎችን እየተጠቀሙ ጌጠኛ ማድረግ እና አብዛኛው ጣሪያው በዛ የተጌጠ ነው ስዕል ሳለው ይብለን ስንል አሁን እንዳጋጣሚ ሆኖ ምንም አይነት ስዕል የለም እዛ ግድግዳው እንግዲህ ትልቁ የዓለት ግድግዳ ወይ ጥሩ የሆነ ዲስቶር ካልተሰራበት በስተቀር አያቆይም ሲቀዘቅዝ ያወረዛዋል በተለይ ቅዝቃዜ ነው የሚያበላሻቸው እና በዛ የጠፉ ነው የሚመስለው የተወሰኑት ቦታ ግን ስዕል እንደነበረ ገድሉም ይነግረናል በተለይ ቤተ ጎልጎታን ብዙ ስዕል አሳለ ይለንና ቤተ ጎልጎታን ደግሞ በጥሩ ሁኔታ አስሎታል ቤተ ጎልጎታ ለምን አንደኛ አዳም መቃብር መዛል እንዴ ተምሳሌቱ ላሊበላም ደግሞ እዛ ወይ ቤተ መድኃኔዓለም ወይ እዛ አስከሬኑ እንዳረፈ ይታወቃል በዛ ምክንያት ብዙ ስዕሎች ተስለው ነበር ዘመን ተሻግሮ ግን የደረሰ የለም በ1960ዎች አካባቢ 50ዎች አካባቢ የነበሩ በጣም ይሄ እንግዲህ ምን እንደሆነ እንኳን ማይታወቅ ስዕሉ ተሸርፎ የቀረተን እንሽ ነገሮች እነዛ አሉ ግን እነዛን ይሄ ስዕል ነው ለማለት የሚያዳግቱ ናቸው እንጂ ከስነ ህንጻው
ከዚህ ደግሞ ከብረታ ብረት ስራው ከሌላውም ስነ ጥበብ ስንወስደው ስዕል እኮ የቀለለ ነው። ስለዚህ በደም ሊዳብር እንደሚችልና እንደሚኖር የታወቀ ነው። ገድሉም ደግሞ አንድ ማስረጃ ነው። ግን ተጠብቆ ተርፎ የቆየ ነገር የለም። ያ ደግሞ ራሱ የአለቱ ችግር ነው። እንግዲህ ቀዝቃዛ ቦታም ነው፣ ከፍተኛ ቦታ ነው፣ በአጎራባች ያለው ቦታ ነው እንጂ ቆላማ እና ዝቅተኛ የሆነ ቦታ ያ ተራራ ላይም ያለ ነው። ስለዚህ ሲቀዘቅዝ ስዕሉን ማወርዛቱ አይቀርም። አንድ ሌላው የሚገርመው ነገር በዛ አይነት ረቂቅ አብያተ ክርስቲያናት ያሉበት አካባቢ የመኖሪያ ቤቶችና እንዲህ ደግሞ ወይም የከተማ ግንባታ ነገር የለም። ትልቁን ነገር አነሳሽው። እንደውም አሁን ብዙ ታሪክ ጸሐፊ ብዙ ያን ሁሉ የሚሄድ ጋዜጠኛ ዶክመንተሪ የሰራ ሁሉ ብዙ ማያነሳው ነገር አለ። ላሊበላ 11 አብያተ ክርስቲያናት አሉ ብለን እንውሰድ። በአካባቢው ያሉትን ደግሞ እናሸተንን ሌሎችን እንተዋቸው። ላሊበላ ታዲያ የት ላይ ነው መኖሪያው? ይህን ከተማ ብሎ ነው የቆረቆረው ወይስ የገዳማውያን ቦታ ብሎ ነው የቆረቆረው? ትልቁ ጥያቄ እዛ ላይ ነው። እንግዲህ በአክሱም ዘመን ብንወስድ ነገስታቱ ፍርሳሹንም እናገኘዋለን። እነ ካሌውም የሰሩት አይ ሳባ ሰርታለች ምን የሚባለው ሁሉ ግድ የለም። ግን የማንም ይሁን የማን የነገስታቱ መኖሪያ ቦታ ይታወቃል። ፍርስራሹም ቢሆን ጎንደር እንዳለ ነው። ደብረ ብርሃንም ብንመጣ እናገኛለን። አሁን የላሊበላ የት ነበረ? ይሄ ዓለማዊ የሆነ ስነ ህንፃ እናገኝም። መንፈሳዊ የሆነውን ብቻ ነው የምናገኘው። ንጉሠ ነገስቱ አልነበረውም ወይ ቤተ መንግስት? አንደኛ አኗኗሩ ምን ይመስል ይሆን ይሄ ንጉሠ ነገሥት ወይስ ሌላ ቦታ ነበረው? እንዳይመስለኝ እንግዲህ አንደኛ ምንም አይነት የአርኪኦሎጂ ቁፈራ ሳይደረግ ደፍሮ ይሄ ነው ብሎ መናገር አይቻልም። እና የአርኪኦሎጂ ቁፈራ ለመደረጉ ብዙ ነገሮችን ሸፍኖ ያስቀራል። ሁለተኛ ግን ላሊበላ የምንኩስና ህይወትን ያውቀዋል። እንግዲህ ከመነኮሳት ጋር የመኖሩን እርግጥ እሱ መነኩስ ያልነበረም ያው አግብቶ ወልዶ ምን ያለ ነው፣ ግን በአካባቢው ላይ ሲኖር አልነበረም። የእሱ መኖሪያ ሌላ ራቅ ያለ ቦታ ነው ሊሆን የሚችለው እንጂ ንጉሥን የሚያክል የሰራው ነገር በአንድ ጊዜ ሊጠፋ አይችልም። ያውም እንደዚ አይነት ጥበብ በነበረበት ዘመን ማለት ነው። ስለዚህ ሲመሰረተውም ከመጀመሪያው ገድሉም እንደሚነግረን ክርስቶስ ይሄንን ቦታ የተሳለመ የደረሰበት ቦታ ልክ መቃብሬን እንደደረሰበት ይቁጠር፣ ጽድቅ አድርጌ እቆጥርለታለሁ፣ የእኔ መመስገኛ ቦታ ነው፣ ያንተንም አስክሬን ሄዶ ያየ የኔን አስክሬን እንዳየ ጎልጎታን እንደደረሰ ይቆጠር የሚል እንትን አለ። ስትሰራም ደግሞ በልበርትተ ስራ እንደ እብነ አድማስ ልብህን ያጠንክረው ብሎ ገድሉ ላይ ይናገራል። ይሄ ከሆነ የላሊበላ ሀሳብ ያንን መንፈሳዊ ቦታ ለማድረግ እንጂ ዓለማዊ ቦታ ለማድረግ አይደለም። ስለዚህ ላሊበላ እሷ ራሷ አሁን ቦታው እነዚያ አብያተ ክርስቲያናት ያሉበት ቦታ የመንግስት መናኸሪያ እምብርት መዲና ነበረ ወይ ብንል አይመስልም። ምናልባት እዛው አካባቢ ሊኖር ይችላል። ያ ሊፈለግና ሊጠና የሚገባው ነው እንጂ አመሰራረቱም መንፈሳዊ ፍጹም የሆነ የመነኮሳት ቦታ የእግዚአብሔር መመስገኛ እንዲሆን እንጂ ዝም ብለን አሁን እንደምናየው ከተማ ለማድረግ አይመስለኝም። ለረጅም ዘመናትም ደግሞ ከተማ ሆኖ ያልኖረ ነው። ይሄ አሁን እንግዲህ ከተማውን መስፋፋት ምን ገጠሬው እዛ ሊሰባሰብ ይችላል። ምክንያቱም ገዳማት ከተወሰኑት በስተቀር እንደዚህ ህዝብ ሰብሰብ የሚልባቸው ቦታዎች ናቸው። እኔ ቢጤውም ምኑም እንትን የሚለን ላሊበላ ምናልባት ለከተማነቷ ብዙውን ለውጥ ያመጣው ከ1950ዎች በኋላ ያለው ለውጥ ነው እንጂ እና ቱሪዝሙ ጋር ተያይዞ ነው እንጂ ያ ሙሉ ለሙሉ መንፈሳዊ ቦታ ሆኖ የነበረ ለዘመናት ነው ብለን ልናስብ እንችላለን። አበባው በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔና አበባው አሁንም እንደዚሁ መልካም በዓል ይሁንላችሁ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። ግሬ ሻይ ቡና ትሉ ሻይ ቡና ትሉ አንድ